ኢትዮጵያ በሚቀጥሉት ጥቂት ወራት ውስጥ ሁለተኛ ሳተላይት ወደ ህዋ ለማምጠቅ ዝግጅቷን ያጠናቀቀች መሆኑን የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አስታወቀ። በዚህ ጉዳይ ላይ ኤደን ገረመው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር የሆኑትን ዶክተር ሰለሞን በላይን አነጋግራ ተከታዩን ዘገባ አስተናግዳለች። ኢትዮጵያ የመጀመሪያ ሳተላይቷን ወደ ህዋ ካመጠቀች 8 ወራት ሞላት። ከስምንት ወራት በኋላም በመጪው ጥቅምት ወር ወደ ህዋ የምትቀላቀል አዲስ ናኖ ሳተላይት ከጣጥማ መጨረሷን አብስራለች። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ስለ አዲሷ ሳተላይት እንዲህ ያስረዳሉ። ኢትዮጵያ ብዙ ያላት በጣም ሰፊ ሀገር ነች። ብዙ ቴክኖሎጂ ያስፈልጋታል፣ ብዙ መረጃ ያስፈልጋታል። ኢትዮጵያ ባለፈው አመት ከነን ያን እንግዲህ መረጃውን እየተጠቀምንበት ነው። ያ መረጃ ደግሞ ያቺ አንድ ሳተላይት ደግሞ በቂ አይደለም። እኔ ብዙ ሀገሮች ብዙዎቹ ሀገሮች በሺ የሚቆጠሩ አለ። የኛ ፍላጎታችን ደግሞ ድህነትን ለመቀነስ ነው። ብዙ ስራ ይጠበቅብናል፣ ብዙ መረጃ ይጠበቃል። እና ያው ከዚህ በፊትም በጋራ ኮላብሬት ከስንሰራ የነበረች ናኖ ሳተላይት እንደተባለው የተወሰነ ክፍተት የምትሞላለን እንደዚሁ 2013 መጀመሪያ ወራት አካባቢ ለማምጠቅ ዝግጅት ላይ ነን። እንደምትኛ በአሁኑ ሰዓት ኢትዮጵያ ማምጠቂያ ፕራዮሪቲ ስላልሆነ እስካሁን በቅርብ ጊዜ አይኖራል። መጀመሪያ ቴክኖሎጂያችን ነው፣ መጀመሪያው ሳተላይት ሊኖር ነው። ስለዚህ ያው ጆይንትሊ ከቻይናዎች ጋር ነው አንደኛው ስትራቴጂያችን። ቀስ በቀስ ጆይንትሊ አብሮን እየሰራን መጨረሻ ላይ ሙሉ በሙሉ እኛ የሳተላይት መገጣጠሚያና ማሰባሪያ ሙሉ በሙሉ ሲኖራል ደግሞ የራሳችን ሙሉ በሙሉ ከዚህ እንገናባለ ዜግ ስለሆነ በጋራ ነው የተሰራችው እና ከቻይናዎች ጋር ነው። ዶክተር ሰለሞን አሁን ወደ ህዋ ልትመጥቅ የታሰበችው ናኖ ሳተላይት ከቀደመችው ኢቲአርኤስኤስ 1 ሳተላይት የዘመነች እንደሆነች እና ያለውን የመረጃ ክፍተትም እንደምትሞላ ይገልጻሉ። ያቺኛዋ ሪዞሉሽኗ 13 ነች። ለአየር ንብረት፣ ለግብርና፣ ለውሃ፣ ለማዕድን እና ለአካባቢ ጥበቃ ታገለግላለች። ያ ማለት ግን በሙሉ የኢትዮጵያን ከጫፍ እስከ ጫፍ ከዳር እስከ ዳር በአንድ ጊዜ ያደርሳል ማለት አይደለም። እቺ ደግሞ ያው ሪዞሉሽኗ 5 ሜትር ነች። ሪዞሉሽን ማለት ኢሜጁን ወይም ምስሉን የማሳየት ዲግሪ ቁጥሩ እየቀነሰ ሲሄድ በጣም ግልጽ እየሆነ በጣም ጥሩ እየሆነ ይሄዳል ማለት ነው። የዛኛው ማለት ነው እንግዲህ 5 ማለት እና የበለጠ እየተሻሻለ መጣ ማለት ነው። ስለዚህ በዛ ክፍተት ደግሞ አንደኛ ሪዞሉሽኑን በጣም ይጨምራል፣ ሁለተኛ ደግሞ ያቺኛዋ ከዚህ በፊት ያለችዋ ማትሸትሩ ቦታዎችን ደግሞ ከበር ታደርጋለች። ስለዚህ ዋናው የመጀመሪያውን በተለይ በግብርና ዘርፍ ላይ፣ በአካባቢ ጥበቃ ላይ፣ በውሃ በማይኒንግ ላይ እና ኢትዮጵያ ቅድመ የሰጣቻቸው የልማት አጀንዳዎች ላይ ነው ትኩረት የሚታደርገው። ዶክተር ሰለሞን አያይዘውም የአየር ንብረትና የኮቪድ-19 ወረርሽኝ በስራው ላይ የሚያሳድረው ተጽዕኖ ተገምግሞ በመጪው ጥቅምት ወር ላይ ሳተላይቷ ልትመጥቅ እንደምትችል ይጠቁማሉ። ያው የአየር ንብረትና የኮቪድ ጉዳይ አናላይዝ ማድረግ ይጠይቃል። በጣም ክላውዲ ሞዴል። ሁለተኛው ደግሞ እንደዚህ አይነት ኦርቢት ላይ ሞዋር ላይ ስትመዘገቢ ስፖት ይባላል። እንደዚህ አይነት ሳተላይት የሚሄድባቸው ላንች እና ሲመጥቁ በዛች ታይም ዊንዶ ውስጥ እንግዲህ በዛች ዊንዶ ጊዜ ውስጥ አየር ንብረቱ ሞር ግልጽ መሆን አለበት፣ ጥሩ መሆን አለበት። እነሱ እየታዩ ነው ማለት ነው። ሌላ ደግሞ ያው እንግዲህ እንደሚታየው የአሁኑ ወረርሽኝ ጉዳይ ኮቪድን ደግሞ ያው እየጨመረ ነው ወይ የሚሄደው እንዴት ነው የሚታው ነገር ተጽዕኖ ስለሚፈጠር እሱንም እንደ ታሳቢ እንዲወሰዱ ነገሮች አሉ። እንግዲህ አሁን ባለ ሁኔታ እንደው ጥቅምት ውስጥ እያልን ነው እንግዲህ የበለጠውን ደግሞ አጠቃላይ ዝርዝሩን አጣርተን ደግሞ እንቀርባለን። ትንሽ ዲስከስ እያደረግን ስለሆነ ማለት ነው።
ኢትዮጵያ የስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ዳይሬክተር ዶክተር ሰለሞን በላይ አክለው ኢትዮጵያ የስፔስ ሳይንስ መገጣጠሚያ ለማስጀመር በጀት ተፈቅዶ ማለቁን ገልጸው በኮቪድ-19 ምክንያት ሁኔታዎች ቢቀዛቀዙም የንድፍ ስራዎች ግን እየተሰሩ መሆናቸውን አስታውቀዋል። ለአሜሪካ ድምጽ ዘገባ ኤደን ገረመው ከዋሽንግተን ዲሲ። Do you want to